የአላህን ስብሐነ ተዓላ ቃል መመሪያ ያረገ ትውልድና መመሪያ ያረገ ህዝብ ወላሂ ነጃ ወጣ። ብዙ ነገሮች ትኩረት ሲሰጥ ተመልክተን፣ ግን ለአላህ ቃል ለቁርአን ብዙም ትኩረት እየተሰጠ አላየ። ቁርአን ማለት ትልቅ የሆነ ራሱን የቻለ ትልቅ አንድ ያልተዳሰሰ ትልቅ ክፍል ነው። ቁርአንን መሐፈዝ ብቻ ሳይሆን ቁርአንን ወደ ተግባር መለወጥ፣ ጌታ የሆነ ነገር ለመስራት የሆነን ክፍተት ለመድፈን ኡስታዞቻችንን መሻይኮቻችንን መጠበቅ አይጠበቅብን። አንዳንድ በሚያሳዝን ሁኔታ ወጣ ብሎ ከሙዚቃ መለየት በማትችለው ደረጃ ላይ የደረስነው ነገር ታፊዛለ ብትል ማንም ትክክለኛ ጥናት የሰራ ሰው አታገኝ። ከላይ ከመጅሊስ ጀምሮ እስከታች ብትወር አይ ከላይ መርከዝም ይህን ያህል ዓመት አሳፍዟል ግምታዊ እንጂ ጥናት ተሰርቷል። ማን ለምን ብቁ እንደሆነ ኢማሞቻችን ቱሪናፋ ኢማም 10 ሀፊዝ አስደርድሮ ማይረባ ፋቲሃን በትክክል ማይቀራ ኢማም ሰው ቁርአንን ማወቅ ብቻ መሐፈዝ ወይም ደግሞ በዛ ነገር እንትን መሆን ብቻ ሳይሆን አውቆ ያወቃትን ነገር ደግሞ ወደ ማስተማር መለወጥ ነው። እና እውነቱን ለመናገር ለምሳሌ በአሁኑ ቁርአን ኮምፒቴሽን ላይ እኔ መወዳደር ፈልጌ ነው። ቁርአንን ማንበብ ውስጥ የምናገኛቸው ጥቅሞች አሉ። የቀልብ መረጋጋት ብስምላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ክብራትና ክብራን ተመልካቾቻችን፣ እንግዲህ ዛሬ እንግዶች ከኛ ጋር አሉ። ከእነሱ ጋር አጠር ያለ ቆይታ የምናደርግ ነው የሚሆነው። እንግዲህ እናንተም እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉን በአክብሮት እየጠየኳቸው ወደ እንግዶቻችን እናልፋለን። አሰላሙ አለይኩም ወረህመቱላሂ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኡስታዝ ከሰማችሁን እነሳለን እንተዋወቅ። ሐምዛ ሰዒድ እባላለሁ። መርሐባ መሐመድ ያቁት ይባላል። እንግዲህ ተመልካቾቻችን ከሐምዛና ከመሐመድ ጋር ቆይታ እናደርጋለን። ፕሮግራማችን እንግዲህ የሚጀምረው በቁርአን ነው። እንግዲህ አንዳችሁ በቁርአን ጀምሩልን እና ወደ ሌሎች ፕሮግራሞችን ደግሞ የምናልፍ ይሆናል ኢንሻአላህ። አዑዙ ቢላሂ ሚነሽ ሸይጧኒ ረጂም يَا أَيُّهَا الَّذِينَ آمَنُوا اتَّقُوا اللَّهَ حَقَّ تُقَاتِهِ وَلَا تَمُوتُنَّ إِلَّا وَأَنْتُمْ مُسْلِمُونَ واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون. جزاك الله استاذ. እንግዲህ አንድ በጋራ የምትንቀሳቀሱበት ጀማዓ አላችሁ። እስኪ ስለሱ ስለ ጀማው አጠር ያለ ገለጻ ብታደርጉልን። ያው አንተን ቁርአን ብቻን ታክስቶ ይጀምሩ እስቲ ኢንሻአላህ። መርሐባ። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ። ሙአሰሰቱ ጂሊል ቁርአን ይባላል፣ የቁርአን ትውልድ። ያው እንደነ ኡስታዝ ሐምዛ አሁን በሰማችሁት መልኩና ኢንሻአላህ ደግሞ ወደፊት እቅዳችን ከዛም የተሻለ ትውልድ መቅረጽ ነው። ሙአሰሰቱ ጂሊል ቁርአን የቁርአን ትውልድ ማህበር በሚል ሰይመነዋል።
ኢንሻአላሁ ተዓላ ቁመናውን የተስተካከለ ለማድረግ እንሞክራለን። ዋና ታርጌቱ ቁርአን ላይ ፎከስ ያደረገ ነው። ለብዙ ነገሮች ትኩረት ሲሰጥ ተመልክተን ግን ለአላህ ቃል ለቁርአን ብዙም ትኩረት እየተሰጠ አላየንም። ከኛ በፊት ያለፈው ትውልድ ደግሞ ተለውጦ አሸናፊ ሆኖ መሪ ሆኖ ያየነው በቁርአን ብቻና ብቻ ነው። ይሄን ክፍተት ስናይ እኛ እንኳን አህል ባንሆን ለዚህ አህሎቹ ወይም ለዚህ ተገቢ የሆኑ ሰዎች ሲመጡ ለማስረከብ እንዲመች በሚል እኛ መስመሩን እንጀምረው አላህ ደግሞ ያግዘናል በሚል እንጂ ከኛ የተሻሉ ጥሩ ሰዎች እንደሚኖሩ ሙሉ በተለይ እንደ ሀገራችን ደግሞ ብዙ ሰዎች አሏት፣ ግን ትኩረት አልተሰጠውም። አንዳንዱ በሚዲያ ክፍተት ሊሆን ይችላል፣ በአንዳንድ ሰዎች የአመለካከት ክፍተት ሊሆን ይችላል። ያው ገንዘብ ላይ ነሺዳ አንዳንድ ነገሮች ያው እነሱ እንቃወማለን ማለት ሳይሆን የሚሄዱበት መንገድ ግን የቁርአንን ዋና ዓላማ ያዘናጋ ስለመሰለን እኛም በአቅማችን ሰበብ ለማድረስ ሞክረናል። እንሻላ ሁሉም የኡመት አልኢስላም ሚሽን ነው ይሄ። ህዝብን ከህዝብ አይለይም፣ ቡድን ከቡድን አይለይም። ለሁሉም የጋራ ቁርአን ላይ ሁሉም ስለሚስማሙ እሱን ታርጌት ያደረገ ማህበር ነው። ሙአሰሰቱ ጅሊል ቁርአን ይባላል። ስለ አሰራር ሂደቱ ምናምን እሳቸው ናቸው ኃላፊያችን፣ ይበልጥ ያብራሩታል የአሰራር ሂደቱን። ግን ስለ ማዕከሉ በአጠቃላይ ወይም ስለ ማህበሩ ይህን ይመስላል። መልካም ኡስታዝ፣ እንግዲህ እርሱም የሚጨምሩበት ነገር አለና መቼ ነበረ እንደ ጀማ ተዋቅሯችሁ መንቀሳቀስ የተጀመረ ከሚለው ነገር ጀምሮ ነው? بارك الله فيك. إن شاء الله الحمد لله وحده والصلاة والسلام على من لا نبي بعده. أستاذ محمد هلون من أقلت أكسا وتال يا الله سبحانه وتعالى قدم أستاذ محمد اندالوت بزيه قرآنه يالفون تولد تاريك يسروت كف يدرقو بزيه قرآنه ዛሬ ላይ ላሉት ችግሮች ለምናያቸው በየቦታው ላይ ላሉት ችግሮች መፍትሄ የሚሆነው ይሄ ቁርአን ነው እና ይሄ ቁርአን ከቀደም ኡስታዝ እንደተናገሩት ከፕሮግራም መክፈቻ ውጪ ራሱን የቻለ ትልቅ የአላህ ሱብሓነሁ ወተዓላ ቃልና መርህ ራሱን የቻለ ፕሮግራም መሆኑ ተዘንግቷል እና ምናየውም ነገር ነው። በየሀገራችን ሰው ይህ የአላህ ስብሐነ ወተዓላ ቃል የአላህ ንግግር እኛ ትውልዶች የቁርአን ትውልድ ብለነዋልና ማህበሩም የተሰየመው ያው ሀሳቡ አጋጣሚ ሆኖ በእኔ ቢነሳ አልሐምዱሊላህ እና ኡስታዝ መሐመድ እና ኡስታዝ ሰዒድ አጋጣሚ እኛ እዚህ አልተገኘም በተለያየ ፕሮግራም በሶስታችን ነው። ግንቦት ወር ላይ 2014 ግንቦት ወር ላይ ይመስለኛል ሀሳቡን አነሳ ነው መስጂድ ውስጥ ቁጭ ብለን ተወያየን። ትልቁ ነገር ያው የእኛን አሻራ አሳርፈን እንሄድ ነው። ለምን ይሄ ቁርአን የሁላችንም ኃላፊነት አለብን። ቅድም ኡስታዝ እንዳለው የሁላችንም ሚሽን ነው። ይህን መልእክት የአላህ ስብሐነ ወተዓላ ቃል ተራራ ያልቻለውን አላህ ስብሐነ ወተዓላ የሰው ልጆች እንዲችሉት አድርጎ ወደኛ አወረደው። ላኪን እኛ ግን የያዝንበት ሂደት እና ሁኔታ እንደሚፈለገው አይደለም። አንዳንድ ቦታ ላይ ለምሳሌ እንደ አፍሪካ ሀገራት ስናይ የተለያዩ ሀገራት ላይ በቁርአን የተለያዩ መስጂድ ላይ ያው ሱና የሆኑ ቲላዎች ይዘጋጃሉ፣ የተለያዩ ፕሮግራሞች ይዘጋጃሉ፣ ቁርአናዊ የሆኑ ፕሮግራሞች ማለት ነው። እና ቁርአን ውስጥ ደግሞ ሁሉ ነገር አለ፣ ትልቁ መመሪያችን መርሃችን ነው። ስለዚህ ያው ይህን ሀሳብ በማንሳት ነው ሶስታችን ነው ሀሳቡን ያነሳ ነው። ያው ሀሳቡ ከዚህ በፊት አጋጣሚ የተነሳ ቢሆንም ለሶስት ሆነ እንቅስቃሴ ጀመርን። በጣም ብዙ ሰፊ የሆኑ ሀሳቦች ውስጡ ላይ ያሉት በጣም ወጣቱን ትውልዱን አሳታፊ የሚሆኑ ወጣቱን አሳታፊ የሆኑ ብዙ ፕሮግራሞችን ይዘናል። አላህ ካለ እንሻላ ይህ ማህበር ወደፊት እንሻላ ብዙ አባላት ይኖረዋል ብለን እናስባለን። እንሻላ በቁርአን በሱና የታነጸ ጠንካራ ትውልድ እንፍጠር በሚል ነው። ያው እኛም በሚንችለው አቅም እየተጓዝን
ሌሎችንም ቢያንስ ቀደም ኡስታዝ እንዳለው ለዚህ ቦታ ተገቢ የሆኑ ሰዎችን ያው ለማስተዋወስ ያክል ነው እንጂ የሁሉም ሰው ጭንቅላት ውስጥ ሐሳብ ይኖራል ብለን እናስባለን ኢንሻአላህ። ይሄንን ኡስታዝ እንግዲህ ቀደም ሲል እናንተም እንደነሳችሁ በተለያዩ ዙሪያዎች ላይ የተለያዩ ተቋማት ተገንብተው ጀማዓዎች አሉ። ለምሳሌ በነሺዳ ዘርፍ፣ በመንዙማ ዘርፍ፣ በተለያዩ የኪነ ጥበብ በገጥምም አለና ኡስታዝ መሐመድም ቅድም እንደነሱ በሀገራችን ደረጃ በዚህ በቁርአን ዙሪያ ላይ ተደራጅቶ የተዋቀሮ የሚንቀሳቀሱ ብዙ አይታየምና እናንተ አንተም መጀመሪያ ላይ አሳቡ ነበረክ ምን ነበር እንደመነሻነት ምጥቅሰው ይሄ ሐሳብ ውስጥ እንደጸንስ ያደረገው ነገር ምን ነበር? እና አሁን ቀደም ስነግሩኝ በሶስት ሰው ነው የጀመራችሁና አሁን ምን ያህል ሰዎች ናችሁ? ህደቱስ እንዴት ነው የሚለው ወደ ኋላ እናጣበታለሁኝና ምንድነው ይሄን ነገር ሐሳብ እንድኖር ያደረገ ነገር ያነሳሳ ነገር ምንድነው? አልሐምዱሊላህ ማለት አጋጣሚ ሆኖ ያ ሁላችንም በተለይ አብዛኛው እኛ ሀገር ላይ የቁርአን ህፍዝ ማዕከላት አሉ። በቁርአን ህፍዝ ማዕከላቶች እንዲሁም ደግሞ በመሳጅድ ላይ የተለያየ እንቅስቃሴ እናደርጋለን በግል እና ከዚህ ፊት አጋጣሚ ሆኖ በኦንላይን ቅራአቶችን ሳተፋለው ቀራለውና አጋጣሚ የነሱ አካሄድ እና እኛ ሀገር ላይ ያለው አካሄድ በጣም ዲፈረንስ አለው። በሚፈለገው መልኩ እየተጓዘን አይደለም ብዬ ነው ማስበው። ቀደም ኡስታዝ መሐመድ በደም ገልጾታል። አላማው ለምሳሌ አንድ ወጣት አንድ ትውልድ ቁርአን ህፍዝ ማዕከል ገብቶ ሐፍዞ መውጣት ብቻ ነው ይሄ ብቁ ያደርጓል ወይ? ቁርአን ማለት ትልቅ የሆነ ራሱን የቻለ ትልቅ አንድ ያልተዳሰሰ ትልቅ ክፍል ነው ብዬ ነው ማስበው። አልহামዱሊላህ ለኛ ለሙስሊሞች ለዚህም ነው ነቢያችን ወደ ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ውስጥ አላህ Subhanahu Wa Ta'ala ምን ይላል? እና አርሰልና ኢለይከ ሊትኽሪጅ الناس من الظلمات الى النور ነው አላህ Subhanahu Wa Ta'ala ሚለው። ይሄን ያላህ Subhanahu Wa Ta'ala ቃል ወዳንተ የላክ ነው የሰው ልጅን ከጨለማ ወደ ብርሃን እንድታወጣ ነው ይላል ለአላህ Subhanahu Wa Ta'ala ለነቢያችን ሰለላሁ ዐለይሂ ወሰለም። እና ይህ ቁርአን ትልቅ የሆነ ቦታ አለውና እኛ ግን በሚፈለገው መልኩ በርግጥ እኔ ያን እና ሁሌ ጥያቄ ሆነብኛል ይሄ ነገር። እና ያው ብዙ ፕሮግራሞች ላይ ቁርአን ፕሮግራም መክፈቻ እናደርጋለን እንጠራለን የሚሰጠን 3 4 5 ደቂቃ ቢሆን ነው ቁርአን መክፈቻ ብቻ። እንደ ፕሮግራሙ ይዘት ግን ስናይ ከሸሪዓውም ከሱናውም አንፃር ወጣ ያሉ ነገሮች ይታያሉና ቁርአን የሚያዘውን ነገር በርግጥ ያው ሁላችንም የተገበር ነው ማለት ነው ማለት አይደለም። ላኪን በቁርአን ውስጥ ቁርአንን መኖር የሚችሉ ትውልዶችን መፍጠር አለብን የሚል ሐሳብ ያለና ውስጥ ኡስታዝ መሐመድ ጋም አለ ይሄ ሐሳብ ኡስታዝ ሰዒድ ጋም ነበረ። አጋጣሚ ይሄ ሐሳብ የተወሰነ የጻፍኩት ሐሳቦች ነበሩና ወዲያውኑ ሹራ ረግን ከሶስት ከሁለቱ ጋር ሹራ ረኩኝና እነሳቸውም ኡስታዝ መሐመድም ኡስታዝ ሰዒድም ደስ አለው ሐሳቡ ሲነሳ ቆንጆ ነው ይሄ ኡስታችንም ያለ ሐሳብ ነው በሚል የተለያዩ በጣም ያልተነኩ ያልተዳሰሱ ሐሳቦችን አንስተን አዋቀረን የአባልነት ፎርም ማዘጋጅተን እስካሁን ያው በየመሳጅዱ ላይ የተንሺጥ ማለት ሰውን የማነቃቃት በቁርአን የማነቃቃት የሚል ፕሮግራም ይዘን ተነሳን። እስካሁን አባል አልሰበሰብንም ኢንሻአላህ በዚህ አጋጣሚ ያው የሃሩን ሚዲያንም ለማመስገን እንፈልጋለን። በታጅ 2 በተደረገው የቁርአን ቲላዋ ፕሮግራም ላይ የፕሮግራሙ ተደራሽነት እንዲኖረው በማስተዋቂያም እንዲሁም በተለያየ ነገር ድጋፍ አድርገውልናል። አሁንም እዚህም ኢንሻአላህ ሌላ የባልነት ቅጽዎችንም እያዘጋጀን ነው። በጣም ሰፊ ፕሮግራሞችን ይዘናል አላህ ካለ በቁርአን ዙሪያ ላይ እንዲሁም ደግሞ ትውልዱን በማነቃቃት ዙሪያ በጣም ትውልዱን ማሳተፍ የሚችሉ ፕሮግራሞች ይዘናል ኢንሻአላህ።
ኢንሻአላህ። መልካም ኡስታዝ መሐመድ ወርሶልን ታና ምናልባት ይሄ በቁርአን ዙሪያ ላይ ምስራት የሁሉ ሙስሊም ፍላጎት ነው ግን ማናችን ነው ወይ ደግሞ ስንቶቻችን ነው ወደዛ ይሄድንበት የሚለው በጥያቄ ይቀመጥና አሳቡ ሶስቱም ሰላም ሰላም የነበረ ቢሆንም ይሄ ሐሳብ ከሱ ወደ እርሱ ስመጣ እንዴት ነው ያገኛችሁት? ምን ተሰማ? ማሻአላህ ያ ወንድማችን ሐምዛ ያው በመድረክ ላይ እንገናኛለን ካድ ሁለቴ ምናም እንደዚህ ተገናኝተናልና ያው መክፈቻ ወይ የሆነች ደቂቃ ምናምን ተሰጥቶ ስንወርድ ለቁርአኑ ያለው ሞራልና ከዛ በኋላ ለሚባሉት ነገሮች ያለው ሞራል ሞራሉ ብቻ ሳይሆን ያለው የሰው አመለካከት ቁርአን ሲቀራ ያወራል ምናምን በቃ የቁርአንን ክብር እኛንን ዝቅ ያደረግነው የሚሎሬ መጀመሪያም እናወራለን። አሁን ኡስታዝ ሐምዛ ያመጣው ሐሳብ አዲሱ ማህበር አርገን ለምን አንደፍረው የሚለውን ሐሳብ ነው እንጂ የቁርአን ፕሮግራም የግሉ ቢኖር ወይም እንዴት ይሁን በሚለው ከዛም በፊት ግንቦት ካለህም በፊት ዝም ብለን በግል ኡስታዝ ሰይድና ኡስታዝ ሐምዛም እንዲሁ መድረክ ላይ ተገናኝተው ባዩት ነገር በጣም ጥሩ ስሜት ሳይሰማቸው በቃ ከዛሬ ጀምሮ እየተጠራን በመሰው መድረክ ወይም ደግሞ የቁርአንን ቀድር በማያውቁ መጠን በማያውቁ ሰዎች ተጋብዘን ሳይሆን ራሳችን አዘጋጅተን እኛም ራሱ በትክክል አንወጣውም ግን የተሻለ ነገር እንዲኖር ለሰው ጥሩ እይታ መፍጠር አለብን በሚል ተነሳን። ያው ከኛ ይልቅ ዑለሞቹ ቢይዙት መሻይኾች ዱዓቶች ቢይዙት መልካም ነው ግን እነሱ ደግሞ ይመስለኛል ይሄ አዲሱ ዘመናዊ ነገር ሚዲያን ምናምን ብዙም ልምድ ስለሌላቸው ሰው ባዘዛቸው ይሄን ፕሮግራም አቅርቡልን ሲባሉ ብቻ ነው እንጂ እንደዚህ አይነት ነገሮች ላይ ፎከስ ያደርጉ አይታዩም። ስለዚህ በቃኛ ራሳችን መወሰን አለብን። አላህ Subhanahu Wa Ta'ala እኛ ላይ ጥሎት ይሆናል ይሄን ኃላፊነት በመወጣት የራሳችን ምናገኘው አጅር ይኖራል ምናሳርፈው አሻራ ይኖራል በሚል ኡስታዝ ያመጣው አዲስ አልሆነብንም ባዕድ አይደለም ሐሳቡ ደስ አለን ሁላችንም ተስማማን ወደ እንቅስቃሴ ነው የገባነው። አንድ ወር ውስጥ ይመስለኛል ቀጥታ አንድ ፕሮግራም አቀረብን ባዩሽ መስጊድ ነበር በጣም ደስ የሚል እንደውም እኛ ራሱ ከተጠበቅነው በላይ ሲሆን ነው በጣም እንደ አዲስ ሰፊ ቅድ ይዘናል እኮ ማለት ግን ያን ያክል ቅቡልነት ይኖራል ብለን አላሰብንም ነበር ደስ የሚል ነበር። ሁለተኛውም በኢባዱ الرحማን መስጊድ ላይ አካሄድን እሱም ገራሚ ነበር አልহামዱሊላህ ቁርአንን ማሰማት ነው በቃ ለህዝቡ ጻጥ ብሎ ምንም ሌላ ወስዋስ ነገር ሳይገባ የሰው ንግግር ሳይገባ ያአላህ Subhanahu Wa Ta'ala ቃል ብቻ ተሰምቶ እንዲላይ ነው አሁን ያረግን ያለ ነው። ቀጣይ ግን ሌሎችም ሁፋዞች እየተሳተፉበት ወይስ ቀጣዩን ሌላ ጥያቄ ካለው ካንተ በኩል መምጣት ይችላል እንደኔ ሌሎች ሁፋዞች እንዲሳተፉበት መስፈርትም ያሟሉ አለ መስፈርት ያስቀምጥ ነው ብዙም የተበቀ መስፈርት አላስቀምጥም ለምንኛ መቀየር ነው ፍላጎታችን እንጂ ማጥበቅ ወይ ማጣበብ ስለላልሆነ ትንሽ መስፈርተን ያስቀመጥነው ያንን ያሟሉ ወንድሞቻችን እህቶቻችን ተሳትፈው ጥሩ ደረጃ ላይ እንዲደርስ ያባልነት እንትኑ ኡስታዝ እንዳለው እየተዘጋጀ ነው። ጠያቂ አለ ብዙ ሰው አለ ግን እኛ ቆይ ሲበዛ ድንገት አሁንም ወዳል አሰብነው መስመር እንዳይሄድ ተረጋግተን በራሳችን መስመር መሄድ አለበት የፈራኑ ነገር መልሰን ወደዛ እንዳንገባ አንድ ነሽዳ ጨምሩልን እንዲቻርጉ ሚል ነገር እንዳይመጣ በሚል ነው የተረጋጋ ነው እንጂ አባል ለድጋፍ አባል አለን የፕሮግራም አቅራቢና የዚህ ፕሮግራሙ አብሮ ተሳታፊ ደግሞ አባል ለብቻለን የሐፊዞችና የደጋፊ ማለት ነው። አሁን አንተ የደጋፊ ውስጥ እናስገባቸዋለን ኢንሻአላህ አንዱ ያው ጀምራቸዋል በመስገባ ይቀርም ማለት ነው። ምንድነው አሁን እንደጀማው ወይ ደግሞ ወደፊትም በማህበር ደረጃም ለማቋቋም እንግዲህ እየሄዳችሁበት ነውና እንደ ስራ ወይ ደግሞ እንደ አንግል አጋጩ በዚህ ዙሪያ ላይ ነው ምን ስራ ብላችሁ ያስቀመጣችሁት ነገር በምን ዙሪያ ላይ ነው አጠቃላይ ለማስራት የምትፈልጉት? ባረከላህ ፊክ ኡስታዝ አሁን በደንብ ጠቅሰውታል የተወሰነ ያለው ነገርና ያው ማህበሩ ቀደም እንዳልኩ ያልተዳሰሱ ወይም ያልተነኩ ሚለውን ሐሳቦች አንድ ሁለት ብሎ አስቀምጧልና የመጀመረው ያው በየመሳጅዱ የቲላዋ ፕሮግራም ሁፋዞችን እንዲሁም ደግሞ ባሪዎችን በመመልመል እውቅና በመስጠት በሚንችለው በማህበር ውስጥ የተለያዩ ትላልቅ ኡስታዞችም ጠይቀውናል በምን መልኩ እንደግፍ ኢማሞች በአዘጋጀናቸው መሳጅዶች ላይ ብዙ ሰዎች በምን መልኩ እናገዛቸው ሚል ሐሳቦች መጥቷልና
ለነዚህ በሀገራችን ላይ ላሉ ሐፊዞች ቃሪዎች ኡቅና የመስጠትና የተለያዩ መሻይኾችን በመጋበዝ እዚህ ማህበር ላይ የተለያዩ ኮርሶች እንዲሰጡ ለምን ለዚህ ቦታ ተገቢ ብለን እናስባቸው ያው አህሉል ቁርአን ናቸው እና ያው ነቢያችን ሰለላሁ ዐለይሂ ወሰለም አነስ ቢን ማሊክ ረዲየላሁ ዐንሁ በተቀሰው ሐዲስ ውስጥ ان لله اهلين من الناس الى انس بن مالك رضي الله عنه النبي صلى الله عليه وسلم ان لله اهلين من الناس قالوا من هم يا رسول الله بيقولوا طيقوا صحابتنا هم اهل الله وخاصته هم اهل القران اهل الله وخاصته الناس الله سبحانه وتعالى አህል አለው ከባሮቹ ቤተሰቦች አለው እና ማን ናቸው ይሄ ደረጃ አላህ Subhanahu Ta'ala ይሰጣቸው ብሎ ሰሃቦች በሚጠይቁ ሰዓት እነዚህ ሰዎች ማለት የቁርአን ባልተቤቶች ናቸው ቁርአንን የያዙ ሰዎች ናቸው ቁርአንን መሐፈዝ ብቻ ሳይሆን ቁርአንን ወደ ተግባር መለወጥ ነው ለምሳሌ ወደ ነይ ስትመጣ ለዛ ነገር ተገቢ ነኝ ይያላስብም ላኪን ግዴታ አለብኝ የሚል ሐሳብ ያለብኝ ለምን በሚንችለው አቅም ግዴታ የሆነ ነገር ለመስራት የሆነን ክፍተት ለመድፈን ኡስታዞቻችንን መሻይኾቻችንን መጠበቅ አይጠበቅብንም በሚንችለው አቅም እነሱን ያማከረን ከነሱ ምክር እየወሰድን ያቺን ቀዳዳ መሸፈን መቻል አለብን የሚል ሐሳብ ነው ያለኝና ኢንሻአላህ በዚህ ዙሪያ ላይ ያው እንደ መጀመሪያ አድርገን የተነሳነው የቁርአን ቲላዋ የመድረክ ፕሮግራሞችን ነው ይሄ የቁርአን ቲላዋ መሰናዶ መስጂድን ተቋም በማድረግ ነው የሚንቀሳቀሰው ብዙ መሳጅዶች ላይ ለመንቀሳቀስ ነው ይሄም የሚደረግበት መስጂድ ላይ ያለውን ሁኔታ የማነቃቃት በቁርአን እንዲሁም ምክሮች አሁን ፕሮግራማችን የቲላዋ መድረኩ ላይ አንድ ስለ ቁርአን ፈضل ቁርአን ይነሳል የቁርአን ክብር ወይም የቁርአን ያለው ቦታ እንዲሁም የቁርአንና ትውልዱ ያለው ቁርኝት በሚል ነሲሃ አጠረጠር ያሉ ነሲሃዎች ይነሳሉ እንደገና ደግሞ ስለ አዳቡ ልክ ቦታው ላይ ሲገኙልን አንዳንዱ ያው ስልኩን የሚነካል አንዳንዱ ማያዳምጥ ብቻ እዛ ቦታ ላይ ሲሆን አዳቡ ይኖራልና እሱንም በመግለጽ በዛ አይነት መልኩ ነው የቁርአን ቲላዋ ፕሮግራሙ እናካሄደውና በየመሳጅዱ ላይ ይሄድን ማህበረሰቡን በዛ አካባቢ ላይ ያለው ማህበረሰብ ትውልዱን የማነቃቃት ስራ ነውና ኢንሻአላህ አሁንም ሰፋ ያለ ስራዎች ለምሳሌ በቁርአን ኮምፒቲሽን ዙሪያ ላይ የቁርአን ውድድሮች ላይ ብዙ ጊዜ እኛ ሀገር ላይ አንድ ተወዳዳሪ በማን በኩል እንደተላካ ይታወቅም ብቻ ምን ያክል አቅም ኖሮት እንደወጣ ሳይታወቅ በሆነ ሰው አማካይነት ውጭ ወጥቶ ሲወዳደር እና ያለንና ማሻአላህ ያ ነገር በጣም ደስ የሚል ነገር ነው ደስ የሚሉ ልጆች ናቸውና ላኪን የተሻሉ ቆንጆ ፐርፎርማንስ ያላቸው ልጆች አሉ ለዚህ ነገር ቦታ ተገቢና ውጤት ማምጣት የሚችሉ እንደ ሀገር ሀገራቸውን ማስጠራት የሚችሉ በጣም ጥሩ ልጆች አሉ ግን ይሄን ኦፖርቹኒቲ ባለማግኘታቸው በቁርአን ዙሪያ ላይ የሚሰሩ ማህበራት ባለመኖሩና በዚህ ምክንያት ይሄን እድል ሳያገኙ ለተወሰኑ ሰዎችና የተወሰነ ቦታ አካባቢ ያሉ ሰዎች ብቻ ይሄን እድል በማግኘት ቁርአን ኮምፒቲሽን ያደርጋሉ ኢንተርናሽናል ቁርአን ኮምፒቲሽኖችና ይሄን ነገር ችግር ለመቀረፍ ነው ሁለተኛ ትልቁ ሐሳባችን በክልል ላይ ያሉትን ተለያዩ ሁፋዞችን ቃሪዎችን በመሰብሰብ ቀደም እንዳልኩ አንውቀና መስጠትም የተለያዩ የኮምፒቲሽን የውድድር ፕሮግራሞችን ያዘጋጀን ከመሻይኾች ጋር ያወራን የተነጋገርን እነሱ ባስቀምጡልን መልኩ ይሄድን ማንኛውም ሰው እንዲሳተፍ ለምሳሌ ያው ብዙ ቁርአን ኮምፒቲሽኖች በሀገራችን ደረጃ ይደረጋሉ በጣም ብዙም ባይባልም በጣም በተወሰነ መልኩ አብዛኛው ምናየው በመስጂድ ደረጃ በመናም ደረጃ ነው አሉ ቁርአን ሐፊዞች ይኖራሉ ሙስሊሞችም ይኖራሉ ላኪን ይህን እድል አላገኙ ከዛ ውጪ ደግሞ ኢንሻአላህ ያው ብዙ ሐሳቦች ትውልዱን አሳታፊ የሆኑ በፕሮግራሞች አሉን የሐዲስ የምትኖች ህፍዝ ውድድሮችን እናደርጋለን ኢንሻአላህ ይህም
ትውልዱም ከቁርአን ዘርፍ ውጪ ደግሞ አሳታፊ ናቸው ብለን እናስባቸው ትላልቅ ፕሮግራሞች ናቸው ኢንሻአላህ ያም በየፕሮግራሙ እናስከደ ይሆናል ሌላው አላህ ካለ ያው የሁሉንም ነገር መዘርዘር ባይመችም ወደፊት ያው ይሄን ማህበር የሚያግዙ አካላት ኢንሻአላህ ሐሳቦች እየተነሱን አሁንም ድጋፍ የሚደረግልን ከሆነ እኛ የተለያዩ ልክ አሁን ለምሳሌ የሱዳኑ ነቃ ፕሮዳክሽን ነቃ ነው አይደለ ፕሮዳክሽን የሱዳን እንትን ቁርአን ቲላዋ ብቻ የሚያስተላልፉ ፕሮዳክሽኖች አሉና እኛ ሀገር ላይ ብዙ ቃሪዎች አሉ ብዙ ህፋዶች አሉ ሙጀዊድ የሆኑ አሉ እና እነዚህን አይነት ሰዎች አላህ ካለ በዚህ ማህበር ስር በመሰብሰብ መስተካከል ያለበትን እርማት እየተደረገ ለምን እዚህ ጋር መሻይኾችን አሳታፊ ያደረግን በዛ መልኩ የቁርአን ስቱዲዮ ትልቅ ፕሮዳክሽን ስቱዲዮና እናስባለን ኢንሻአላህ ለምን ቁርአኑ ብቻ ለዓለም ላይ ላሉ ማህበረሰብ ነሽር የሚደረግበት እንደዛ አይነት ሐሳቦች አሉ ኢንሻአላህ ከዚህም ውጪ ኢንተርናሽናል የሆኑ ኮምፒቲሽኖች ሲዘጋጁ ያው ግንኙነት ያለንም የጀመርናቸው ግንኙነቶች አሉ በተወሰነ መልኩ ውጭ ላሉ እንደዚህ በእኛ እንደኛ አይነት እንቅስቃሴ ከመያደርጉ ማህበራት ጋር ግንኙነት ያደረግን ለቀደም ላልኩ አይነት ትውልዶች አሳታፊ ሆኑ ሀገር ውስጥ ብቻ ሳይሆን ከሀገር ውጪ ያን ድል ለማመቻቸት እንሞክራለን በዚህ ላይ ማገዝ የሚፈልጉ አካላትም ካሉ እንዲያግዙን በዚሁ አጥራችን እናስተላልፋለን ሰፋ ያለ ሐሳቦች ነው ኢንሻአላህ ያለው ያው እንግዲህ መረጋጋት ጋር ያይዘ ለነሳው ነገር ፈልገ ነው ደግሞ ስመችን ነገር ምን ደግፎ ነገር አይደለም ያው ቁርአን ነው ቁርአን ደግሞ መምሪያችን ነው ያን ነገር ስንከተል ነው ዱንያን ኑረን ለነገው አክራም እንዘጋጀውና እንኳን ለቁርአን ለዚህ ወይ ለአንድ ሀገር ወይ ደግሞ በዚህ በዱንያ ላይ ብቻ ለምንገለገልበት ህገ መንግስት ራሱ ደፋቀና ያለበት ነውና ምናልባት ቁርአን ደግሞ ህይወታችን ወይ ደግሞ ነገያችንም ጭምር የሚወሰን ነው ከዚህ ጋር ያዘን ያው ቀደም ሲል መጀመሪያ ካብ ላይ ስነሳ እንደነበረ ነሺዳ መንዙማም አንዳንድ በሚያሳዝን ሁኔታ ወጣ ብሎ ከሙዚቃ መለየት በማትችለው ደረጃ ላይ ደረስነው ነገር አለና ያ ነገር በመስጊድ ደረጃ ወይ ደግሞ በተወሰነ ሰው ደረጃ ብቻ ሳይሆን በትላልቅ መድረክ ላይ ሁላ የተለያዩ አካላት እስላማዊ አካላትም ሌሎችም ስፖንሰርም ሲያደርጉ አቅማቸውን ሲያጎልብቱ እንደ እንትን ነገር በዚህ ላይ ሰው በርታይ ማለት ነገር አለና ሁሉም ሰው ሊረባረብበት ይገባል ያው ፈልገን ብቻ ሳይሆን ግዴታችንን ጭምር ነውና ይሄ ተቋማችሁ ደግሞ እንግዲህ እናንተ ወይ ደግሞ እንትን የኢኮኖሚ ደረጃ እንትን ብቻ የሚወስን ሳይሆን ልጆችን ወይ ደግሞ የኢትዮጵያ ሙስሊሞችን ልጆቻችን ይሄን ፋና ተከትሎ እንዲሄዱ ነው ይሄን ፈለግ እንዲይዙ ነውና ቁርአንን ምን እንደሆነ የበለጠ ለህዝቡ ለማስተማር ነው ምናልባት ኡስታዝ መሐመድ አንስተውልኝ ነበርና ባዩሽ ላይ መጀመሪያ ፕሮግራም ነበረ ከዛ ነው ወደ ኢባዱ ማን መጣቸዋል ያ ፕሮግራም እንዴት ነው ያያችሁት ቀደም ስልጣናሳል ነበር ባልተበቅና ወይ ደግሞ ባልገመት ነው የተነበረ ይያልከኝ ነበርና ምናልባት ዛሬ የምታደርጉት ጉዞ ለነገው የበለጠ እንትን እየሰጠን ስለሚሄድ እንዴት ነው ከሱ ምንድነው የተማራችሁት ከአንዱ ፕሮግራም ስቀጥል ደግሞ ሁለተኛውን ፕሮግራም አዘጋጅታችኋልና እንዴት ነበር ያገኛችሁት ለነገውስ እንዴት ነው የሚያነሳሳችሁ እሺ ቢስሚላህ ያው የባይሹ የመጀመሪያችንም ጋር ሆኖ አንጻር እኔ እንደራሴ 1 3 ሶፍ ወይም 4 ሶፍ ሰው ካገኘን ጥሩ ነው የሚል ግምት ይዤ ነበር የሄድኩት ግን መስጂዱ ሞልቷል ማለት ይችላል ሽማግሌዎቹ ሶፍ አላወል ብዙ ጊዜ መስጂድ ፕሮግራም ሲካሄድ እኔ አብሬ እቀመጣለሁ ወይም ተሳታፊ ነኝ ብዙ ጊዜ ሁሌ ተቃውሞ ነው የሚያጋጥመን የነበረው በቃ በዳዓዋም ይሁን በሆነ ነገር خلاف ወየሆነ ነገር ተፈጥሮ ወይ ሰው ሲወጣ ቢዚ ምናም ብሎ የምታይበት አጋጣሚ አለ ግን ያኔ ቁርአን ስለነበረ ማንንም ሰው እኔ ከሌለኝ ምናምን ያለ ሰው የለም እንደውም ከድጋፍ የመነጫ አንዳንዴ
ለምን እስካሁን ቆያችሁ አይነት የሚመስል ቁጣ ነገር ወይም እንንተና ነገሩልን እንዲያርጉልን አይነት ስሜቶችም ነበሩ እና ደስ የሚል ነበር ሽማግሌዎቹ ማለት ቡድን ሳይለይ በቃ ሁሉም ሰው በመደሰቱ ደስ ብሎናል። ህፃናቶችም ተላልቁም ሰው ወጣቱም በተለይ ሽማግሌዎቹ ነው ደስ ብሎኛል። መስጂድ ላይ የሚያመሹ ሰዎች እንደው ጮሁብን ሄዳ አባይ ደረጋ አይነት ስሜት ይፈጠርባቸዋል። ብዙ ጊዜ ሳይያ ግን ቁርአን ስለነበር ገልጠው ነው ያዳመጡ የነበረው በቃ ሁሉም ቁርአን ታደለ። ሁለተኛው ፕሮግራም ላይም ስንሄድ ከሌላ ሰፈር ሁሉ የመጡ ሰዎች አሉ። ልጆች ህፃናቶች ተሳትፈዋል። ደስ ብሏቸው ነው ሄዱት ሲወጡ። ዝናብ ነበር ማንንም ሰው ያስተዋለው ሰው የለም። ሁሉም የናና መጃ የለም መኪና እየተሰጣጡ ሊፍት እየተሰጣጡ ነው ሁሉም አብሮ ሲሄድ በጣም ደስ ያለኝ። እኔ ሁሉም ሲወጣ ነበር የወጣሁት መጨረሻ ላይና ብዙ ትይንቶች አይቻለሁ ደስ ብሎኛል። ቁርአንን ሰው ይወዳል የኛ አቀራረብ ነው እንጂ ሚለው ስሜት የነበረኝ ስሜት እውነት እንደሆነ ያረጋግጥኩበት ነው። ሁላችንም ተደስተናል። እንግዲህ ሰው ስለሆን ሙሉ ነገር አይኖርም የኛ አቀራረብ ክፍተት ሊኖር ይችላል ግን ሰው ሸፍኖልናል። በቃ አላስተዋለውም ሁሉ ማስተዋቂያ ብዙ አልሰራንም ምን አላልንም ግን ከመግሪብ በኋላ ጀምር ኢሻ ላይ አለቀ ደስ ብሎት ሁሉም ሰው የሄደበት እንት ነውና ለዛ ነው ለቀጣይም ለመስራት ዝግጁ ነን። ኡስታዝ ሀምዛ ያለው ላይ ግን የሆነ መጨመር መፈልግ ወይ ማሳጠር ማለት መልእክቱ ትንሽ ይረዝም እንት እንዳይል አጫጭር ኮርሶች መስጠት እቅዳለን። ብዙ ጊዜ ሐፊዞች ቁርአን ሸምድደው ጨበሬ ሆነው ወጥተው ነው የሚቀሩትና ያ ነገር እንዳይኖር አጫጭር ኪታቦችም ሆኑ ራሱን ቁርአኑንም ሆነ በአዲስ መልክ ተፍሲሩን ኮርስ የመስጠት እቅዳለን። ሌላኛው ኮምፒቲሽን ስናዘጋጅ ፍትሃዊ የሆነ በቻልነው መጠን ሰው ሆነን ፍጹም የለም ግን በቻልነው መጠን ፍትሃዊ የሆነ ኮምፒቲሽን እንዲካሄድና የነከሌ ሰው የከሌ ሰው ብቻ ተብሎ ዝም ብሎ ሀገራችንን የሚያሰድብ ወይም የሚያስወቅስ አይነት ሰው መላክ የለበትም። ብናከብርም ቁርአን ያዘ ሰው ነው የሄደው ግን ሌላ የተሻለ ሰዎች ባሉበት ሁኔታ የሄደበት አጋጣሚ ስለምናገኝ ማለት ነው። በሶስተኛ ደረጃ ደግሞ ይሄ በማህበሩ በማቀፍ በሌሎች ዓለሞች ላይ የምናያቸው የቁርአን ተስሚያ ፕሮግራሞች አንድ ኡስታዝ በቃ ሐፊዞችም ይሆኑ ግን በሳምንት ወይ በሶስት ቀን ምናምን መተው አሰምቱ ሙሉ 30 ጁዝ አድሰው ራሳቸውን እንዲሄዱ የማድረግ ስራ ማለ ያልሐፈዙት እንዲያፈዙ በዚህ ቀንተው በቃ ተነሳስተው እኔ ማፈዝ አለብኝ የሚለው ያመለካከት ብሬኖች ነው። የቁርአን ህብዝ ዋናው የጭንቅላት አመለካከት ስለሆነ እሱን አጥበን ቀላል ነገር መሆኑን ማሳየት አለ። ከዛውጭ መገናኘት አሁን የናፈቀን የመጀመሪያውና በቃ ተቀዳሚ አርገንኛ እንትን ያለ ሐፊዞች አይገናኙም ምክር አይለዋወጡም በቃ ሐፍዙ ወጣ ከሌ መርከዝ አስመረቀ ማሻአላህ ሄዱ እነዛም ሄዱ። አሁን ማህበር ካለ ግን ቢያንስ እንገናኛለን ሐሳብ እንለዋወጣለን ዱዓ እንደራረጋለን የቁርአን ማህበር አለኝ ብሎ እንዲያስብ እናረጋለንና ስንት ሐፊዝ አለ ብትል ማንንም ትክክለኛ ጥናት የሰራ ሰው አታገኝ። ከላይ ከመጅሊስ ጀምር እስከታች ብትወርድ አይ ከሌ መርከዝም ይሄን ያህል አመት አሳፍዟል ግምታዊ እንጂ ጥናት ተሰርቶ አታገኝ። አሁን ግን ይሄ ማህበር ሁሉንም መሰብሰብ ከቻለ ኢንሻአላህ በአላህ ፍቃድ እኛ የግል እንምራው የሚል አቋም ስለሌለን ማንኛውም ሰው መጥቶ መስራት ይችላል። ይሄን ሰራላችኋለሁ የሚል ሰው ካለ ጥናት ተሰርቶ ምን ያክል ሐፊዝ እንዳለ በአገሪቱ ውስጥ ማን ለምን ብቁ እንደሆነ ኢማሞቻችን ቱሪናፋ ኢማም 10 ሐፊዝ አስደርድሮ ማይረባ ፋቲሃን በትክክል ማይቀራ ኢማም ሲያሰግድ ታያለ። ያንን የመቅረፍ እቅድ አለ። እንግዲህ ኢማሞች እንዳይቃወሙ እነሱን አሰልጥነን የመለወጥ እቅድ ስላለን ችግር የለብንም። ፍቃደኛ የሆኑ ብቻ ለመለወጥ ተጅዊድን ለማስተማር ሌሎችንም እውቀቶች ዝግጁ ነን በውስጣችን ያሉ ኡስታዞችንም ጋር ድጋፍ በማድረግ ማለት ነውና ዋና ዋና ዓላማዎቻችን እነዚህ ናቸው። ምናልባት ከኮምፒቲሽን ጋር ተያይዞ ወይ ደግሞ ከቁርአን ውድድር ጋር ውጪ መላክ ብቻ ሳይሆን አገር ውስጥ ኢቭን እንደ ፌደራል ብቻም ሳይሆን በየዞኑ ወይ በየወረዳው የተለያዩ ኮሚቴዎችን አዋቅሮ ከቀበሌዎቹ መጥቶ ልጆች በየወረዳቸው ውድድር እንዲያካሄዱ ከዛም ደግሞ ከወረዳው የተወጣጡ ወይ አሸናፊ የሆኑት ደግሞ በየዞን ከዛ በየክልል በፌደራል እንደዛ ከታች ያለው ሂደት ቢመጣ ውጪ እንዳላችሁት ሰውንም ወደ ሌላም ለማላክም ሆነ ውጪ ላይ ለመላክ ብቻ ሳይሆን ከውጪም ገብቶ ባለፈው በተካሄደው አይነት አውቶክል የሆነ ያለው ያ ነገር እንዳለ ሆኖ በዛው መልክ ሀገራችን ላይ መድረግ ይችላል። እና ምናልባት ከዚህ ጋር ያሰባችሁት ነገር ምንድን ነው? ከዚህ ጋር እያያዛችሁ ከሀገር ውስጥ ያለውን ነገር ከማጠናከር ያ ውጪ ላይ የሚላከው አንድ ሰው ነው ዙሩ ዙሩ ወይ አንድ ሰው ወይ ሁለት ሰው ነው እና ሀገር ውስጥ ያለውን ነገር ታች እንትን እንዳላችሁት ሰው ዛሬ ቁርአን ያፈዛል እኛም እንደ ሚዲያ እንዘግባለን እክሌ መርከዝ የኔ ያሉ ሰዎችን ወንድ ሴት አፍዞችን አስመረቀው ይባላል ነገ የት እንደገቡ ምን ቦታ ላይ እንዳረፉ ምን ያደረቁ ቁርአን መቅራት ብቻ ሳይሆን ማስቀራትም አለብንና የት ላይ እንዳሉ ጭምር አናቃቸውምና
በሀገር ውስጥ ደረጃ አሁን ካነሳው ነጥብ ጋር ያያያዛችሁ ያሰባችሁበት ነገር ምን ይመስላል? ጀዛከላህ ኸይር። ያው ቀደም በተወሰነ መልኩ ለማንሳት ሞክሬ ያለው ትልቁ ዓላማ አሁን ላይ ያለው ነባራዊ ሁኔታ ሰው ከቁርአን ጋር ምን ያክል አላቃ አለው የሚለው ነው። መጀመሪያ እንትናችን ሂደታችን ቀደም እንዳል ነው። ለምን ቁርአን ኪታቡን አዘልናሁ ኢለይከ ሊትኽሪጀ الناس من الظلمات الى النور ነው። ከዛ ውጪ خيركم من تعلم القران وعلمه ነው። ትልቁ ነገር ቁርአንን ማወቅ ብቻ محفظ ወይም ደግሞ በዛ ነገር እንት መሆን ብቻ ሳይሆን አውቆ ያወቃትን ነገር ደግሞ ወደ ማስተማር መለወጥ ነውና አሁን ላይ ያለው ነባራዊ ሁኔታ በየሶሻል ሚዲያው ተለያየ ነገር እና ያለን በተለይ በእኛ ሀገር በየአካባቢው ላይ ቁርአን حفظه ደግሞ በጣም የተለያየ ሁኔታ ውስጥ የገቡ ልጆች አሉና በየመስጂዱ ላይ እንኳን እምናዩ የተለመደ ለምሳሌ አንድ ህፃን ልጅ ወደ ሰፈላውል እንኳን ቢመጣ ከሰፈላውል ወደ ኋላ በላይነት ነገር ነው ያለውና ትውልዱን ወደ መስጂድ የመጥራትና ቁርአን ላይ የማሳተፍ አይነት ፕሮግራም ትልቁ ፕሮግራምና ትልቁ ቀደም አንተ አንስተከዋል አደረጃጀቱም ያሰብነውም አላህ ካለ ኢንሻአላህ ከታች ከዞን ጀምሮ ቀደም አንተ እንዳልከ ወረዳ ክፍለ ከተሞች ላይ ከተማ ላይ ያለን ነው ሐሳባችንና ክልል ላይ ወርደን ነው ለምሳሌ ባሉት እኛ ሀገር ላይ ባሉት በሁሉም ክልሎች ላይ አላህ ካለ ኢንሻአላህ ሐሳባችን ያ ነው ከሁሉም ወረዳ ከሁሉም ዞን የሚውጣጡ በኮምፒቲሽን መልኩ እንዲመጡ ያደረግን አባሎችን በየቦታው ላይ ካደረግን በኋላ በነሱ መልኩ በነሱ ሰበብ የምናገኛቸውን ሰዎች እኛም ታች ድረስ ወርደ የሚያስፈልግ ከሆነ የሚያስፈልገው ቦታ ድረስ ሄደን እነዛን ሰዎች የመመልመል ስራ የሚገባቸውን ቦታ የመስጠት ነው እንጂ አሁን ለዛው መልኩ ስንልም ፍታዊ በሆነ መልኩ ስንል ከስር ጀምሮ እሱ ነክቶታል በሚለው ፍታዊ በሆነ መልኩ ጫፉን የነካውል ከስር ያው አደማመሩ ከስር ሲመጣ ነው ፍታዊ የሚሆነው ኢንሻአላህና ያ ነው ሐሳባችን ታች ጀምሮ ለምሳሌ ቀደም እንዳልከው ነው የሆነ እድል ሲመጣ የሆነ ቦታ ላይ ያለ አካል ብቻንም ያገኘውና ኢቭን መግለጫ እንኳን ሲወጣ ጥርት ያለ መግለጫ አይደለም የሚወጣውና የሆነ አሶሲሽን ላይ እድሎች ይመጣሉ የጃሚዓ እድሎች ቀደም እንዳልም የቁርአን ኮምፒቲሽን ሰው እንደውም ብዙ ሰው ይጠይቃል አሁን እነቱን ለመናገር ለምሳሌ በአሁን ቁርአን ኮምፒቲሽን ላይ እኔ መወዳደር ፈልጌ ነበር ለምሳሌ ያን ያክል አቅሜ ለዛ ነገር ብቁ ነው ማለት አይደለም ግን ፍላጎቱ ነበረኝ لكن እንዴት እንደሆነ ከየት በኩል ሳላውቆ ነው ቁርአን ኮምፒቲሽኑ የተካሄደው አልহামዱሊላህ ይሄ ትልቅ ማሳያ ነው ሰውን በጣም ቀስቅሷል ቁርአን በጣም ገጂ የሆነ ትልቅ የሆነ ፓወር ነው እኛ አልተጠቀምንበትም ወደ ህይወታችን አሁንም ትልቁ ዓላማችንና ሐሳባችን በየቤቱ ቁርአን እንዲገባ ነው ቁርአን ሙስሐፉ ይቀመጣል ቤት ውስጥ والله እነቱ ለምናገር በሳምንት አይደለም حتى በወራት በአመትም የማይከፈትበት ሁኔታ ነው ያለው አዋራና እዛው ድራ እና ይሄ በጣም የሚያሳዝን ሐል ነው ዛሬ ላይ ሁላችንም ወደ ሶሻል ሚዲያው ነው ያለነው ሁሉም ዛሬ ቲክቶክ እና ኢተላዩና ሜቢ በዚህ በዘመናዊ መልኩም ቢሆን ቁርአን ለምሳሌ ኢትዮጵያዊ ቃሪዎች መስማት ይፈልጋል ዓለም ይፈልጋል እምናያቸው አንድ ሁለት ቃሪዎችን ነው ከዛ ውጪ ብዙ ቋሪዎች በጣም ብዙ ሙጀዊዶች አሉኛ ሀገር ላይ እነሱን ማውጣት የሚችለው እንደዚህ አይነት ማህበሮች ሲኖሩ ነውና ይሄን ማህበር ያው አልহামዱሊላህ በዚህ አጋጣሚ ያው መجلسአችን ይሄን ፕሮግራም ኢንሻአላህ ተደራሽነቱ ያሰፊ ነው በዚህ አጋጣሚ እኛም እንዲያግዙንና አላማችን ሐሳባችንን እንዲደግፉልንና ኢንሻአላህ በሚንችለው መልኩ የሆነች አሻራ ጥለን እንለፍ ነው ትውልዱን ከቁርአን ጋር እናስተሳሰር ነው ትውልዱ ጠንካራ የሆነ በአእምሮም ጠንካራ ቁርአንን ያዘ ጭንቅላት ግዴታ ቁርአንን ያዘ ሲባል ቁርአንን ያፈዘ አይደለም ቁርአንን የሚኖር የህይወቱ አንድ አካል ያደረገ የሚል ነው እንጂ ቁርአን ዛሬ ላይ ቀደም እንዳልከው ኡስታዝ እንዳነሳው ህፃናት
የሚያጉረመርሙት ወይም ደግሞ ሁልጊዜ እንትን የሚሉት ቁርአንን አይደለም ሐቂቃ ቀደም እንዳል ሜቢ ተላዩ አናሺዶችን ሊሆን ይችላል። ያን حرام ነው ሐላል ነው ማለት እሱ የኛ እንትን አይደለም። ላኪን ቁርአንን ምሳሌ አድርገው የሆነን ተውልድ ምሳሌ አድርገው ማንበብ የሚችሉበት ከቁርአን ከአፋቸው ከምላሳቸው እንዳይወድቅ ግልጽ ነው እና ያን ነገር ተመስክ አድርገው በቁርአኑም በሱናውም ጠንካራ ተውልድ ኢንሻአላህ ያ ነው። በጣም የተለያዩ ኮርሶችም አሉ አሁን ለያላነሳሁልክ ጠንካራ ተውልዱን ማበርታት የሚችሉ ወጣቱን ማጠናከር የሚችሉ ትልቅ የሆኑ ፕሮግራሞችና ሐሳቦች አሉ ኢንሻአላህ። ምናልባት ከባዩሽ ወደ ኢማሩ ረህማን ሶስተኛ ላይ ወዴት ነው ያሰባችሁት? መቼ ነው ቀጣዩ ፕሮግራማችሁ የሚሆነው? ሚስተር ካን አይ ስለከለም ይሄን እድል ደም መጠቀም አለብን ኢንሻአላህ። ቀጣዩ ፕሮግራም ያሰብነው አላህ ካሳካው ቤተል ተቋዋ መስጂድ ላይ ነው። ያው ሌሎችን ስናይ ጥሩ ስሜት ሲኖር እዛ ደግሞ ቦታው ማዕከል ከመሆኑ አንፃር ከወር በየወር ነው እኛ አቅዳችን። አሁን ይሄንን የሚዲያ ፕሮግራም አለ ሲባል ማስተዋቂያውን ከመስራታችን በፊት ይሄ ይቅደም በሚል ነው እስካሁን ድረስ ያላደረግ ነው። በቅርቡ ኢንሻአላህ ምናልባት ከ15 እስከ 20 ቀን ባለው በአላህ ስብሐት ተረፍቀን መስጊድ ላይ ቅድም እንዳልኩኝ ይሄ ፕሮግራም ወደፊት በየመስጊዱ ብቻ ሳይሆን ትልልቅ ሰዎች በተሰበሰቡበት ብዙ ህዝብ በተሰበሰበበት በተለያዩ መድረኮችና አጠቃላይ ብዙ ሰውን ባሳተፈ መልኩ ለማዘጋጀት እናንተም አሳብ እንዳላችሁ ነው። ምን ያህል ይወስድባችኋል? ከሀባርነት ፎርሙም ጋር አያይዞ ይሄንን ነገር በተቋም ደረጃ ወይ ደግሞ በማህበር ደረጃ ከማደረጃጀትና ይዘቱን ሰፋ ባለ መልኩ ለማዘጋጀት ምን ያህል ያቀዳችሁት ነገር አለ? ሌሎችስ በምን መልኩ ነው ወደ እናንተ መምጣት ወይ ደግሞ እናንተ ልደግፉ የሚገባ የሚለው ነገር አንሶልና ወደ መጨረሻው እንጠራ ኢንሻአላህ። ኢንሻአላህ እኔ ልናገር ነው ኡስታዝ ይጨምራል። አላህ ካለ ያው ቀደም እንዳል ነው ያው ብዙ ሐሳቦች አሉ። ለሁፋዶች ብቻ ሳይሆን አሉ አልহামዱሊላህ ጥሩ ሰውት ያላቸው ጥሩ ድምጽ ያላቸው ድምጻቸውን ግን በመንድነው እንትን ማለት የሚፈልጉት የሚለው ያው እና ያለን ብዙ ጊዜና ዛሬ ለዛ ነገር ተገቢውን ቦታ ቁርአን ነው ትልቁ ነገር። ለምን ዘይኑ ለቁርአን በአስዋቲኩም እና ያ አላህ Subhanahu Wa Ta'ala ንግግር ቃል ቁርአን በድምጾቻችሁ አስውቡ ነው። እንደውም በዚህ አጋጣሚ አንድ ሐዲስ አለ አይደል ማን ነው ሙአዝ ነው ቁርአን እየቀራ አኢሻ በምታልፍበት ወቅት መስጂድ ውስጥ ሆኖ ነው መሰለኝና ይሄ በጣም የሚገርም ድምጽ ተሰማለችና አኢሻ ረዲየላሁ ዐንሃ ከዛ ቆማ ለረጅም ሰዓት ታዳምጣለች። ቁርአን በጥሩ ልብ ሁነት ከአላህ የአላህ ንግግር ነው። في كل حرف حسن አለ በሁሉም በ والالف حرف باء حرف نونا لام حرف وميم حرف نونا بهولم حرف است حسنا الله يا الله سبحانه وتعالى درجه ستوتالنا قران منبب است مناغنياچو ጥቅሞች አሉ። የቀልብ መረጋጋት ሊሆን ይችላል የህይወት መስተካከል ዛሬ ላይ ምናየው የተዳር መመስቀል የህይወት ዛሬ ላይ ዓለማችን ያለችበት ሁኔታ ወነቱን ለምናገር ያአላህ Subhanahu Wa Ta'ala ንግግር ወደ ጎን በመተዋችን ነው እንጂ ዛሬ ያአላህ Subhanahu Wa Ta'ala ቃል መመሪያ ረገ ትውልድና መመሪያ ረገ ህዝብ ወላሂ ነጃ ወጥቷል ፈላህ ይሆነ። ለምን ያአላህ ንግግር ነው ውስጡ فيه شفاء ነው ውስጡ ላይ ቁርአን ውስጥ ደዋ አለው ለውስጥም ህመም ለልብም በሽታ ለአካላዊ በሽታ አላህ Subhanahu Wa Ta'ala ቁርአንን መድኃኒት አርጓል ፈውስ አርጓል።
ከዛ ውጪም መፍትሄ ነው። ቁርአን ውስጥ ማናገኘው ትል መፍትሄ የለም። ለሁሉም ነገር መፍትሄ ምንም የማያከራክር ጉዳይ ነው። ምንም ማታነሳበት ምንም የማይቀነስ የማይጨምር የአላህ ስብሐነ ወተዓላ ንግግር ነውና ሂደታችን ኢንሻአላህ ወደፊት ያሰብነው ምንድነው የአባልነት ፎርም አዘጋጅተናል። የአባልነት ፎርሙ በሁለት መልኩ ነው የተዘጋጀው። አንድ ቀደም እንዳልነው የቁርአን ሐፊዞችን ቃሪዎችን ተላዩ ሰዎችን በዚህ በቁርአኑ ዙሪያ ላይ ያለ እንትን ያላቸው ትውልድ ልጆችም ወጣቶችም ዳዒዎችም ሊሆን ይችላል። ለምን ወደፊት ከአንዱ ፕሮግራማችን ውስጥ ዳዒዎችን ትናንሽ ዳዒዎችንም ጭምር ምሳሌ መሆን የሚችሉ ተተኪ የሆኑ ዳዒዎች የሚወጡበትንም ጭምር ነው ሐሳባችን። ትልቁ በየመስጂዱን ተቋም በማድረግ ኮሚኒኬሽን እናዘጋጀውና አንድ የነሱ የአባልነት ፎርም ነው ያዘጋጀነው። ሁለተኛ ደግሞ መርዳት የሚፈልጉና አባል ሆነው በሐሳብም በገንዘብም ባላቸው በማቴሪያልም ቀደም እንዳልነው ማቴሪያል ብዙ ማቴሪያል ፈልጋለ ወደፊት አላህ ካለ ይሄን ስራ ምን ሰራው ለሶስት ሰዎች ነው። እንደገና ደግሞ ምንም ቦታ የለንም ይሄን ነገር ስንሰራ ወደ ወር ሁለት ወር ሆኖናል። ኢንሻአላህ ወደፊት ሐሳቦች አሉን ያው ቀዶች አሉን መምጣት የሚፈልግ እየመጣ ያለውን ነገር ማየት ይችላልና በተለያዩ የሚያስፈልጉ ለዚህ ነገር ግብአቶች አሉ። ከዛ ውጪ ደግሞ በገንዘብ መርዳት የሚፈልግ መርዳት ይችላል። ሁኔታዎቹን በደንብ ግልጽ እናደርግለታለን። ለምን ቀደም እንዳልኩ ያው ታች ድረስ ወርደን መስራት ስለምንፈልግ ሁለተኛው ነገር ይሄ ነው። በሁለት መልኩ ነው የአባልነት ፎርም የተዘጋጀው። ያው ሂደቱ ቀደም እንዳልነው ከመስጂድ ላይ ብቻ የታሰረ አይደለም። ኢንሻአላህ ከመስጂድም ወጣ ብለን የተለያዩ ቦታዎች ላይ ያው ዋናው መሆን ያለበት መስጂድ ነው፣ መነሻው መስጂድ ነው። ማንኛውም ቦታ ላይ ማዕከላዊ መሆን ያለበት መስጂድ ነው ብለን ስለምናስብ ነውና ሰው በሁለት መልኩ ነው የአባልነት ፎርም የተዘጋጀው። ያስቀመጥናቸው የገንዘብ መጠኖችም አሉ። በትንሹ ሰው በአቅሙ ከሚችለው መሳተፍ የሚችልበት እና በዚህ መልኩ ነው የአባልነት ፎርም ያዘጋጀ ነው። ይህን ስናደርግ ያው የሆነ ቦታ የለንም፣ ላኪን ስፔሲፊክ የሆነ ቦታ የለም። ኢንሻአላህ ወደፊት ግን እናስባለን አንድ ቦታ ላይ ቢሮ ኖሮ ቁጭ ብለን ለዚህ ነገር በደንብ ለመስራት። ለምን ይሄን ያው ራስን መስጠትም ስለሚፈልግ ለዚህ ነገር። ከዛ ውጪ ሁላችንም ኡስታዝም ያቀራሉ እኔም ስራ አለ፣ ላኪን ይህ ኃላፊነት አለብን። እስከመቼ የምናየውን ነገር መለወጥ ሳንችል ቢያንስ ዛሬ ነገ እኔ እሱን ስጠብቅ እሱ እኔን ሲጠብቅ ሌላ ብዙ ነገሮች ከሚፈጠሩ ምንችለውን ያክል እናድርግ በሚል ነው። በዚህ መልኩ ነው የአባልነት ፎርሙን ያዘጋጀ ነው። ኢንሻአላህ ሰውም ማገዝ ካለበት ያው ትልቁ ድጋፍ እያደረግልን ያለው ያው ሀሩን ሚዲያ ነው። በዚሁ አጋጣሚ አሁንም ድጋሚ ላመሰግን ፈልጋለሁ፣ ለምን ይህን ሀሳብ እንድናወጣ ስላገዘን። ሲቀጥል ሀሚልተን ሚዲያም አጋጣሚ ሆኖ አገዘውናል የመጀመሪያው ፕሮግራምና ሁለተኛው ፕሮግራም ላይም እኛም የእናንተ አጋር እንሆናለን ብለው መጥተዋል። ሌሎች ሚዲያዎችንም እንፈልጋለን፣ ለምን ሀሳቦችን ነሽር እንዲያደርጉ። በእኛ ላይ ብቻ አያበቃም እና ሌሎች ሰዎች ከመጡ እዚህ ቦታ ላይ ይህን ሀሳብ እነሱንም ጭምር ማካተት ስለምንፈልግ ሚዲያዎችንም እንፈልጋለን፣ ለምን ሀሳቦቻችንን በደንብ ሽር ለማድረግ። በዚህ አጋጣሚ ቅድም እንዳልን በድጋሚ ልናመሰግን እንወዳለን በአላህ ስም። ሀሩን ሚዲያ ትልቅ አስተዋጽኦ አድርጎልናል ማለት ነው ይሄ ነገር ተደራሽነት እንዲሮ። አሁንም እስከ መጨረሻው ድረስ አብራችሁን እንድትሆኑ ኢንሻአላህ። ያው ኢንሻአላህ በዋናነት መስጂድ ነው ታርጌታችን። አስፈላጊ ሆኖ ከተገኘ ሰፊ መስጂድ አስገንብተን ወይም የተገነባ ሰፊ መስጂድ ፈልገን እዛ እናረጋለን እንጂ የመድረኩ ነገር ያው አብዛኛውን ጊዜ በሽታ እያመጣ ያለው ምሱ ስለሆነ እስኪስተካከል ድረስ ከመድረኩ ይልቅ ትኩረታችን መስጂድ ነው። ግን ሰፋፊ መስጂዶች አሉ በዛው እንዲለመዱ የተረሱ የነከሌ መስጂድ ተብሎ የተተው መስጂዶች አሉ። የነከሌ ሳይሆን የሙስሊሙ ናቸው የሚለውን ለማሳየት በነዛ ቦታ ማረ ቅድሚያ እንሰጣለን። ያው ካሁን በፊትም ያው አውርተንበታል። ታርጌታችን ቁርአንም ከመሆኑ አንጻር መስጂድ ላይ ፎከስ ያደረገ ነው።
እንደው አልበቃ ካለ የግዴታ ምን ሄድበት ነገር ይኖራል። ከዛ ወጪ ግን በየ አልሆነ ቦታዎች መሆን የለበትም የሚል አቋም አለ። ሰፋፊ መስጊዶችን እንጠቀሙ። ያው ተቋ መስጊድ ላይ ሁላችሁም ተጋብዛችኋል ከነ ልጆቻችሁ ከነ ሚስቶቻችሁ። የሴቶች መስጊድ ስላለ ማለት ነው። ወጣቱም ቁርአን ሰምታችሁ ተመስጣችሁ ጥሩ የሆኑ መልእክቶችን አዳምጣችሁ ትሄዳላችሁ ብዬ ልጋብዛችሁ ወዳለሁ። ኢንሻአላህ ፕሮሰሱ ካለቀ ማለት ነው። ለውጥ ካለ ደግሞ እናሳውቃለን ለእናንተ። ከዛ ውጪ ድጋፍ ማድረጊያ አካውንት ኢንሻአላህ ይኖራል፣ እናሳውቃችኋለን። በዛ አካውንት ድጋፍ ማድረግ እንደው ቀጥታ ማግኘት ላልቻለ ሰው ወይም ባለበት ሆኖ ማገዝ ለሚፈልግ ሰው አካውንት ይኖራል። እቅዳችን ሰፊ ነው። እስከታች ቢሮ እንከፍታለን የሚል ነው እቅዳችን። አላህ ካሳካው ከመጅሊሱም ጋር ያለውን ትስስር ማጠናከር እንፈልጋለን። ሌላው እንፈልገው ይሄ ነው። ምናልባት ከመድረክ ጋር ተያይዞ ያለው ነገር መድረክ ችግር የለውም። እንደኔ በእኔ አመለካከት ያ መድረክ ላይ የሚቀርብ ይዘትን የሚያዘጋጅ ሰው ነው እንጂ መድረክ ችግር እንዲኖረው የሚያደርገው መድረክን ለጥሩ ነገርም ለመጥፎ ነገርም መጠቀም የሚችለው እኛ ነን። መድረክ ራሱን ወደ እንትን ነገር አይባልም እና ያው እርሱም ሲያነሱት ውስጥ ያው ስጋቱ ስለሚገባኝ ነው እና እንግዲህ ይህ ጉዳይ ሁሉም ሰው ነው። ሙስሊም ነኝ ወይ ደግሞ እስልምና ሃይማኖትን ተቀብያለሁ የሚል ሰው ካለ የሁሉም ሰው ጉዳይ ነው እና ሚዲያም ሽፋን በማድረግ እንዲሁም ደግሞ ባለሀብቶች አላስፈላጊ ቦታ ላይ ራሱ ገንዘብ ኢንቨስት የማድረግ ነገር አለ እና የዛሬ ህይወታቸውንም የነገውንም ጭምር የሚጠቅመው ነገር ላይ ቢያውሉ መልካም ነው። ቆም ብሎ አንድ የራሳቸው መመልከት አለባቸው እና ሁላችንም የምጠበቅብንን ኃላፊነት መወጣት አለብን። እንግዲህ ቁርአን የሚቀሩም ወይ ደግሞ ሀፊዞችም መጥቶ በአካልም ከእናንተ ጋርም ከመስራት ጀምሮ ቢሮ እንድኖረው ትልቅ ተቋም እንዲሆነው እኛም ሀሩን ሚዲያ እንግዲህ ከኛ የምንፈልገው ነገር ሁሌም በምንፈልገው ነገር ሁሌም ከጎናችሁ ነን ኢንሻላህ። እንግዲህ ክቡራትና ክቡራን ተመልካቾቻችን ከኡስታዝ ሙሐመድ እና እንዲሁም ኡስታዝ ሀምዛ ጋር የነበረን ቆይታ ይህንን ይመስል ነበረ። እንግዲህ በሌሎች ፕሮግራሞች ተመልሰን እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።